ሰላም ጤና ይስጥልኝ የተወደዳችሁና የተከበራችሁ የድሬ ቲዩብ ተከታታዮች። ሰሞኑን የተለያዩ ኩነቶች ኢትዮጵያችን ውስጥ ተከስተዋል። ከነሱ መካከል ደግሞ የኦሮሚያ ክልላዊ መንግስት ፕሬዝዳንት አቶ ለማ መገርሳ ኦሮሚያ ውስጥ ኢንቨስት ያደረጉ ከሚገኙ ባለሀብቶች ጋር ውይይት አድርጓል። በእነዚህና በሌሎች ጉዳዮች ላይ ከናንተ ከውድ ተከታታዮቻችን ጋር ለመቆየት እዚህ ስቱዲዮ ሄኖክ ወልደ ገብርኤልና አቤል ነዋይ ተገኝተናል። ሄኖክ እንግዲህ እንደምታውቀው ተሰማው አቶ ለማ መገርሳ ኦሮሚያን ማልማት ካልተቻለ ኢትዮጵያ መልማት አይችልም፣ ሁለቱ የአንድ ሳንቲም ሁለት ገጽታ ናቸው ሲሉ ነበረ የተናገሩት። እስቲ ይሄ ጉዳይ ላይ አንዳንድ ትንታኔ ስጠን ሄኖክ። አዎ እንግዲህ አቤል፣ ምንድነው ያለው ነገር? የተከበሩ ክቡር አቶ ለማ መገርሳ የኦሮሚያ ክልላዊ መንግስት ርዕሰ መስተዳደር ምንድነው ያሉት? ኢትዮጵያን ለመቀየር ኦሮሚያን መቀየር አለብን ሲሉ ነበረ እንግዲህ የተናገሩት። ይህም ንግግር የተናገሩት እንግዲህ አቤል በኦሮሚያ ብሔራዊ ክልላዊ መንግስት ኢንቨስትመንት ያደረጉ የግል ባለሀብቶች ከእርሳቸው ጋር ውይይት ባደረጉበት ጊዜ ነበር ይህን ነገር ያስተላለፉት። እንደሚታወቀው ሀገራችን በተለያዩ ብልሹ አሰራሮች ውስጥ እንዳለች እየተነገረ ይገኛል። እርሳቸውም የተናገሩት ነገር ነው። እነዚህ ክራይ ሰብሳቢነት፣ ሳይሰሩ መበልጸግን፣ ሙስናን መጸየፍ እንዳለብን ነው እንግዲህ። አዎ እንግዲህ ልክ ብላል ሄሎ። አቶ ለማ መገርሳ እንግዲህ በንግግራቸው በተጨማሪ ያሉት ወሬ፣ አንዳንድ ወሬዎች ፋብሪኬሽን የሚመስሉ ወሬዎች ኦሮሚያ ውስጥም ሆነ ኢትዮጵያ ውስጥ አለመረጋጋት አለ፣ ለባለሀብቶች ምቹ አይደለችም ተብሎ የሚናፈሱ ወሬዎች ፋብሪኬሽንና የውሸት ወሬ እንደሆነ ነው አቶ ለማ መገርሳ የተናገሩት። አቶ ለማ መገርሳ ኦሮሚያን ማሳደግ ኢትዮጵያን ማሳደግ ነው፣ ኦሮሚያ ካላደገች ኢትዮጵያ ማደግ አይችልም፣ ሁለቱ ተለያይቶ የሚታዩ ነገሮች አይደሉም፣ የአንድ ሳንቲም ሁለት ገጽታ ናቸው ሲሉ ነው የተናገሩት። በተጨማሪም የተለያዩ የመንግስት ባለ ድርሻ አካላት የየራሳቸውን ኃላፊነት መወጣት እንዳለባቸው ነው አቶ ለማ መገርሳ የተናገሩት። ከዛ የዘለለ ግን እንደፈለጉ የሚጋልቡበት የስልጣን እርከን እንደሌላቸው ነው አቶ ለማ መገርሳ አክለው የተናገሩት። ሄኖክ እንግዲህ በሌላ በኩል እንግዲህ ሄኖክ አቶ ለማ መገርሳ ማለትም የኦሮሚያ ክልላዊ ፕሬዝዳንት በለገጣፎ መጥመቀ መለኮት ቅዱስ ዮሐንስ ቤተክርስቲያን ላይ በተደረገው ግፍ አማካይነት የሰሜን ሸዋ ስላሴ ሀገረ ስብከት ሊቀጳጳስ በሆኑት በብፁዕ አቡነ ቀውስጦስ የሚመራና ከቅዱስ ሲኖዶስ የተመደቡ ብፁዓን ሊቃነ ጳጳሳትን ያካተተ ልዑክ ሰሞኑን ከኦሮሚያው ፕሬዝዳንት እንግዲህ ተወያይቷል። ለዚህም እንግዲህ የተለያዩ መልሶች ከፕሬዝዳንት ለማ መገርሳ ማግኘታቸውን የተለያዩ የዜና አውታሮች ገልጸዋል። እንግዲህ ይሄ ነው እስቲ ጉዳዩ ምን ይመስላል? አዎ እንግዲህ የዚህ ስብሰባ ወይም የዚህ ግንኙነት ዋና ዓላማው ትኩረት ያደረገው አቤል ምንድን ነው መሰለክ፣ የለገጣፎ መጥመቀ መለኮት ቅዱስ ዮሐንስ ቤተክርስቲያን የተመለከተ ጉዳይ ነው። እንግዲህ እንደሚታወቀው በግፍ የፈረሰ በግሬደር የታረሰ መስቀሉ የተወረወረው ነው ንዋያተ ቅዱሳቱ መጸዳጃ ቤት በራፍ ላይ ተጥለውና ተወርውረው ዝናብና ፀሐይ እንዲፈራርቅባቸው የተደረጉ የጻድቁ ታቦት ሕጉ በኮንቴነር በማይገባ ስፍራ እንዲቀመጥ የተደረገበት ሁኔታ እንግዲህ ነበረ። አገልጋይ ካህናቶችም ከማህሌት ታፍሰው በዘብጥያ የተወረወሩበት፣ ምእምናን የተገፉበት ሁኔታ ተከስቶ ነበረ። እንግዲህ የሀገረ ስብከቱ ሊቀጳጳስ አረጋውያን አባት ብፁዕ አቡነ ቀውስጦስ ከቢሮ ቢሮ ያንከራተተ ጉዳይ ነበረ ማለት ይቻላል። በአደባባይ ያስለቀሰ ብዙ ሰዎችን እንግዲህ ያሳዘነ ያበሳጨና እንግዲህ ያስቆጨም ድርጊት ነበረ። እንግዲህ ሄኖክ አንተ እንዳልከው ይህ ጉዳይ በለገጣፉ መጥመቀ መለኮት ቅዱስ ዮሐንስ ቤተክርስቲያን ተከስተዋል። በዚህ ዙሪያ ላይ ደግሞ ልዑክ ቡድኑ በተገኘበት ሰዓት የኦሮሚያው ክልላዊ ፕሬዚዳንት መንግስት አቶ ለማ መገርሳ እንግዲህ ምላሽ ሰጥተዋል። እንግዲህ በዚህ ጉዳይ ላይ ምላሹ ምን ይመስል ነበር ሄኖክ? አዎ እንግዲህ አቶ ለማ መገርሳ ቤተክርስቲያኗ የሀገር ባለውለታ ነች ሲሉ ነበር የተናገሩት። ታሪካችንም ማንነታችንም ከቤተክርስቲያኗ ጋር እንግዲህ ይያያዛል ካሉ በኋላ ቤተክርስቲያኗን እንታደጋለን፣ ይህ ያደረጉ አመራርም በህግ ይጠየቃሉ ሲሉ እንግዲህ ገልጸዋል። እንግዲህ ምንድነው አቤል፣ ያለ አግባብ የፈረሰው ቤተክርስቲያንም በጋራ ይገነባል፣ እንዲሁም በሃይማኖትና በምግባሩ የተሻለ ኢትዮጵያዊነት የሚሰብክ ትውልድ ለመፍጠር ከእምነት ተቋማት ጋር በጋራ እንሰራለን ሲሉ መልእክታቸውን አስተላልፏል። በሊቃነ ጳጳስ ቀውስጦስ የሚመራው ልዑክም አቶ ለማ መገርሳን በታላቅ ምስጋና አቅርበዋል። ብፁዕ አቡነ ቀውስጦስ ተናግረዋል። ሄኖክ፣ እስካሁን ያዝነው መረጃ በፕሬዚዳንት ለማ መገርሳ በሁለቱም ርዕሶች ላይ ያጠናቀርነው ዘገባ ይህንን ይመስል ነበር። አብራችሁን ስለቆያችሁ እጅጉን አድርገን እናመሰግናለን። መልካሙን ሁሉ ተመኘን።